ቆጮው በልትና በቀይ ስላስ ዳቦ ጥቁር ስንዴ ነጭ ዳቦ ዶሮ ስልስላ ልጫ ምንቸት ይሄ ስፕሪንግ ሮል ይሄ ምንቸት አብሽ ይሄ ደግሞ ቀይ ወጥ ይሄ ጎመን በስጋ ይሄ በቀይ ስር የተሰራ ኩኪስ ይሄ ደግሞ ጎመን በስጋ ይሄ ደግሞ አሳ ጉላሽ ይሄ ደግሞ ሰላጣ የድንችና የተሞከሩት ጋር የሚሰራ ይሄ ደግሞ የበጋ ሮስቶ ይህ ደግሞ ሩዝ በብሮኮሎኒ በአትክልት የተሰራ ይሄ ደግሞ ዝኩኒ ይሄ ደግሞ ሩዝ ላይስ የዶሮ በዶሮ የተሰራ ይሄ ደግሞ የተጠበሰ አትክልት ይሄ ደግሞ ኩኪስ ይሄ ደግሞ ፓስታ ፍርኖ በእንቁላል ስፔስ ምንድን ነው ያያትን ነው የተሰራ ነው። ይህ ችፕስ ነው። ይሄ ደግሞ ትሪፓ ነው። ይሄ ደግሞ ብሮኮሊ ከስጋ ጋር የተሰራ ቅባት። ይሄ በካሮት የተሰራ ኩኪስ። ይሄ ፓስታ ፍርኖ። ይሄ ፒትፎል ያ ቆጮ። ይሄ ክትፎ። ይሄ ደግሞ ለብ ለብ ክትፎ። ይሄ ደግሞ ጎመን። ይሄ አተካሮ ከሩዝ ጋር የተሰራ የቆጮ ዘር ማለት ነው። ይሄ ጎመን ይበቃዩ። ይሄ ደግሞ ደበርጃ። ይሄ ክክ ክክ አልጫ። ይሄ ብሰብ ቀበር። ይሄ ደግሞ ሩዝ ተፈይቶ አለም የተሰራ ሰላጣ። ይሄ ደግሞ አጥ ሰላጣ ዳቦ በኬክ ቸኮሌት። ይሄ ደግሞ በእንቁላል። እናመሰግናለን።